አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁ የቻናላችን እቅራ እስላም ሚዲያ ተከታታዮች በእያላችሁበት ሰላማችሁ ይብዛ ይያል አዳዲስ ዳዋዎች ናሽዳዎች እንዲሁም ወቅታዊ እስላሚክ ዜናዎች ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ እሽ ማለት ነው ትርጉሙ ብዙ ያልተለመደ ጁለይቢ ነው ስሙ ስለናት አባቱ ስለዘራርጉ ምንም አይታወቅ የማንነት ወጉ ጁለይቢ ድንክዬ አጭር ብቻ አይደለም እንደሱ አስቀያሚ በዓለም ላይ የለም በጃልያ ዘመን በዘርና ጎሳ በሚያመልኩ ማል ቦታ ልዋነሳ ደጋፊ ጓደኛ ተከላካ የለው የጁለይቢ ማይነት ምንጩ አይታወቅ ሰው በዚህ ላይ ጎደሎ ክንዲያህል ቁመቱ በመልካል ታደለ አስቀያሚ ፊቱ ባግላይና በዳይ ማህበረሰብ መሃል ምን ይሆን የሱታ እንዴት ይዘልቀዋል ግራ ቀኙን አየ ከልቡ አስተዋለ ፍጡሩን የማይንቅ የእስላም ዲን አለ በዘር በጎሳ ፈርጅ በመልክ የማይመዝነ እስላም እንዳለለት ልቦናው በማመን ሩህሩህን ናዛኙ ነቢዩን ተተካ በአንድ አይን የሚያየውን እስላምን ፍለጋ ስለመፈጠሩም ሰው ግድ ባይለው ብላ ጠጣ የሚል አስተዋሽ ባይኖረው በውስብስብ ችግር በውጊያ ተጠምደው ለእያንዳንዱ ጉዳይ ዘዴ መላሲሹ አውጥተው አውርደው በጭንቀት ላይ ሆነው ረፍታተው እንኳን ነቢዩ አይረሱትም ጁለይቢ ምስኪኑን የአላህ መልእክተኛ ከአንድ አንሷር ቤት ሄደው ልጅህን ለትዳር ፈልግ ያለው ብለው ሰውየው በደስታ ማሻአላህ አለ ልቡ በፍሳ ውስጦ እየዘለለ ምን አስደሳች ዜና ይዘውልኝ መጥቶ እያለ ይዘው ጠፍቶት መላክቶ ደስታ ወሰን ሲያጣ ሲፈነድቅ ሲያዩ ለእኔ ግን አይደለም ስላሉት ነቢዩ በቀዘቀዘ ድምፅ ለማን ነው አላቸው ለጁለይቢም ነበር የነቢ መልሳቸው ሰውየው ደንግጦ ከነቢዩ ርቆ ከሚስቴ ልማከር አለ ተሸማቆ ወደ ሚስቱ ሄደ የአላህ መልእክተኛ ልጅሽን ለትዳር ለመጠየቅ ሲሉ መጥተዋል ወደኛ ትልቅ የምስራች ደስ የሚሰኝ ዜና ከዚህ የበለጠ ምን እድላለና እያለች ደስታዋን ገና ሳታጣጥም የጠየቁን እኮ ልሳቸው አይደለም ለጁለይቢ ድንኩ መሆኑን ሲነግራት በአላህ ስም አለች እንደማትድራት ንዴቷ ፊቷ ላይ በግልጽ እየታየ መልሱን ለማሳወቅ አንሷሮ ሰውዬ ወደ ነብዩ ዘንድ መራመድ ሲጀምር ልጅቷ ጠየቀች ለማን ልዳር ነበር ነብዩ የጠየቁን ለጁለይቢ ሲሆን እኛም ቢብለናል ይሄ እንደማይሆን መልሱን ልነግራቸው ስነናልኛ
ቅራይላቹ ያላ መልክተኛ ስትል እናቲቱ ልጅቱ አዘነች ትንሽ ተረበሸች አሰበች መዘነች ተዋ ታክስሩኝ ወደ ሳቸው ላኩኝ ቃላቸው ላክብር እኔ ዝግጁ ነኝ አለች የእስላም መልእክት ኢማን ያደረባት አላህ የመረጣት ተቋ የሞላባት ልጅቱም አላህዛብ አንዳንቀጽ አንብባ ለአባት ለእናቷ ገልጻ በሚገባ የነቢዩን ትእዛዝ ከመፈጸም በላይ ምን ምንዳ ይገኛል እንዴት ያለ ሲሳይ እሳቸው ያለኝ ቀበለዋለሁ ከልቤ በተግባር ተረጉመዋለሁ ብላ መልስ ሰጠች ለታላቁ ነቢይ ጌታዬ ጥሩን ለእሷ አድርግላት መንገዱን አቅናላት ሕይወትን አግራላት ብለው ዶ አድርገው መረከዋት ሄዶ ከጁለይልብ ጋር በትምረት ተዋህዶ በአላህ ፍራቻ የተፋቀሩ በነቢይ እርዳታ በደስታ ኖሩ ከሙሽሪኮች ጋር ጦርነት ተከፍቶ ጁለይብ ለጅሃድ ራሱን አዘጋጅቶ ዘመተ ሊዋጋ ሚስቱን ተጽናብቶ ለአይን ተሰወረ ውጊያ መሃል ገብቶ ሙስሊም ድል አድርጎ ሲጀመር ቆጠራ ሶሃቦች ሲገልጹ በተራ በተራ ማን ማን እንደ ሞተ ማን እንደ ቆሰለ ወይ የደረሰበት ያልታወቀ ካለ ሁሉም ጓደኛውን ዘመዱን ያስባል እገሌ እገሌ ሞቷል ቆስሏል ይላል ጁለይብ ምስኪኑን ማን ማላስበው ላፍታ ግን ያረሳው የነቢይ ልብ ነው እስቲ ፈልጉልኝ የታለ ጁለይብ አዘዙ ነቢዩ ተጨንቀው በማሰብ በሚገርም ሁኔታ ሰባት ጠላት ገሎ ከጀናዛዎች ጋር ተገኘ ተገሎ እሱ ከእኔ ሲሆን እኔ ከሱ ሆኜ ሰባት ነው ሞተ ጁለይብ ተገኘ እያሉ ነቢዩ አነሱት በክፈ ከልብ በመነጨ ሐዘን በመንሰብሰብ ደገሙን የከሱ እሱም ከኔው ነው እያሉ በሐዘን ረሕመት ለምነው እንዲቀበር አዘው ተቆፍሮ ጉድጓድ ያለ ጥበት ቀበሩት ነበረና ሸሂድ መዲናዊት ሚስቱ ከቶ የለላታቻ ተቅዋ የተሞላች የአላህ ፍራቻ ለእስላም ዲን ጽናት የነበራት ኢማን ሲያስጠራት ይኖራል እስከ ዛሬ ሰሚ ምን በልኩ ቢከፋ ባይታወቅ ዝሮ እምነቱ ያኮረዋል የናቀ ምግባሩ ሀብትና ዝርያ ያማረ ቁመና ያለላህ ፍራቻ ሁሉም ነገር መና ለአላህ ያለው ፍቅር ሐቅን የማወቀ ከሀብታም ዘር መፈጠር መልክና ይጠይቀ እስላም የሁሉም ነው ለተከላከለው ይሄኛው ደሃ ነው በነገድ አይለየው የሰው ትልቅነት አይለየው ክብደቱ ወየመልኩ ማማር ለግላካ ቁመቱ
መለኪያ ሚዛኑ ዲኑ ነው እምነቱ አካል በጎደለ ዘሩ ባልታወቀ በሰው ቦታ ያጣ በሰው የተናቀ አላህ ፍቅሩን አይቶ ሲያከብረው የሚያሳይ የጁለይቢብና የሚስቱ የኢማን መንፈስ ይደር በእኛም ላይ አጭሩ ጁለይቢብ ረዲየላሁ አን ሰባት ሎ ወድቋል። እሱም ከኔ ነው፣ እኔም ከርሱ ነኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር ወይም ትንሽ ማለት ሲሆን የሚያመለክተውም ድንክ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሐረጉም አይታወቅም። ስለ አባቱ እናቱና ጎሳው በታሪክ የደረሰን የለም። ቤተሰብና ጎሳን በማምለክ ላይ በተመሰረተው የጃሂሊያ ህብረተሰብ ውስጥ ጓደኛ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷር አረብ መሆኑ ብቻ ነው። ምናልባት ከመዲና ውጪ ከሚኖሩ አረቦች የመጣ ይሆን ወይስ ከከተማው አንሷሮች? አላህ ያውቃል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካይነት የሚመራውና ትእዛዝ ከሰማይ የሚወርድለት አዲሱ ህብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የረኅራተ ሕያው ተምሳሌት የሆኑት ነቢይ ሰለላሁ ዐለይሂ ወሰለም የመዲናው ስብስብ ችግሮች ምንም ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻሉም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ አንሳር ቤት ሄደው ልጄን ለትዳር ፈልጊያታለሁ አሉት። ማሻአላህ፣ አንቱ የጌታ መልእክተኛ፣ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁ አለ በደስታ ፊቱ ፈክቶ። ለእኔ ግን እንዳይመስልህ አሉት ረሱል ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሆይ፣ ታዲያ ለማን ነው? በቀዘቀዘ ድምፅ ጠየቃቸው። ለጁለይቢብ በማለት መለሱልለት። በድንጋጤ የፈዘዘው አንሷር ሚስቴን ላማክር በማለት በፍጥነት ከነቢዩ ራቅ። ሚስቱ ጋር እንደደረሰም የአላህ መልእክተኛ ልጅሽን ለትዳር ጠየቁ ሲላት፣ እሷም በደስታ ማሻ አላህ፣ በጣም ደስ የሚል ዜና ነገርከኝ፣ ለእርሳቸው መሰለሽን? ለጁለይቢብ ነው እኮ ሲል አቋረጣት። ለጁለይቢብ በፍጹም በሕያው አላህ ይሁንብኝ ለሱ አንድራትም አለች በእንዴት ፊቷ ጠቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታ ሰምታ ለማን ልዳር ነበር በማለት ጠየቀቻቸው። ነቢዩ ለጁለይቢብ እንደ ጠየቋቸውና እነሱ ግን ፍቃደኛ ያለ መሆናቸውን እናትየዋ በነገረቻት ልጅቷ በጣም አዘነች፣ ተረበሸች። የአላህ መልእክተኛን ጥያቄ ውድቅ ታደርጋላችሁም እንዳታከስሩን፣ ወደ እሳቸው ላኩኝ በማለት የኢስላም መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ጁለይቢብ ይህችን የቁርአን አንቀጽ ሲሰማ አላህና መልእክተኛውም ነገርን በፈረዱ ጊዜ ለምናና ለምናት ከነገራቸው ለነርሱ ምርጫ ሊኖራቸው አይገባም።
የአላህንና የመልእክተኛውን ትእዛዝ የጣሰሰው ግልጥ የሆነ መሳሳት በእርግጥ ተሳስታ ለአህዛብ አንቀጹ ለመነሻነት የወረደው የዘይነብ ቢንት ጀሽና ዘይድ ኢብን አልሐሪስን እንዲሁም ተመሳሳይ ችግር የገጠማቸውን ሰሃቦች በማስመልከት ነበር። ቀድሞ ባሪያ የነበረውን ዘይድ እንድታገባ ነብዩ ያቀረብላት ሐሳብ እንብዛም አልተዋጠላትም። በመሆኑም ጋብቻው ብዙ አልቆየም፣ ተፋቱ። በመጨረሻም ዘይነብ ነብዩ ሙሐመድን አገባች። ለጁለይቢ ቤታቸው ልጅ የቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝ ነገር ሁሉ በደስታ ቀበለዋለሁ፣ በተግባርም ተረጉመዋለሁ ብላ ነበር። ረሱል ሰለላሁ ዐለይሂ ወሰለም መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሷ አድርግላት፣ ሕይወቷንም የችግርና የመከራ አድርገው በማለት አላህን ለመኑላት። እንደ ሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነቢዩ የተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጅሃድ ዘምቶ ከሙሽኮች ጋር ጦር ገጠሙ። ጦርነቱን በድል ከተወጡት በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኛ የጠፋ ሰው አለ በማለት ሰሃባዎችን ጠየቁ። ሁሉም ዘመዱን ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራል። በመጨረሻ ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣው፣ ጁለይቢብን ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ወደ ጁለይቢብ ሄደው አስከሬኑ ፊት ቆሞ ሰባት ገሎ ተገደለ፣ እሱ ከኔ ነው፣ እኔም ከሱ ነኝ አሉ። ይህችን ወርቃማ ቃልም ሁለት ሦስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩ ተቆፈረለት፣ ሸሂድ ነውና ሰውነቱን ሳይታጠብ ቀበሩት። ይቺ መዲናዊት ለዚያ ኅብረተሰቡ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሠራሽ ጎጂ ባህሎችን ንቃና ረግጣ ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ያላትን አክብሮት የገለጸችበት ሕይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ ብልጣ በመውሰድና በመተግበር የእውነተኛ ሙእሚን ባሕሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የሥልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ፣ ለሐቅ ያለን ፍቅርና አክብሮት እንዲሁም በእውነት መንገድ የሚደረግ ትግል መሆኑን የጁለይቢብ ሕይወት ይመሰክርልናል። ማንም ተራ ሰው ሊያገኝ የማይችለውን በአላህ መንገድ ሕይወትን መሥዋዕት የረሱልን ሰለላሁ ዐለይሂ ወሰለም ውዴታ እሱ ከኔ ነው፣ እኔ ከሱ ነኝ ለማትረፍ መልክ ወይም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። አለቃ